ክፍል 20 አልጨረስከልኝም። በ1983 ዓመተ ምህረት ባለማያ ግብርና ዩኒቨርሲቲ ባሁኑ ሃሮማያ የሶስተኛ ዓመት ተማሪ ነበርኩ። ያመቱን ትምርታችንን ወደ ማገባደድ አካባቢ ሳለን ተማሪዎች ወደ ወታደራዊ ማሰልጠኛ ተቋማት ሄደው እንዲሰለጥኑና በወቅቱ በነበረው የርስ በርስ ጦርነት በመንግስት በኩል እንዲሰለፉ ተወሰነ። በዚሁ መሰረት ተማሪዎች ሁሉ ወደ ብላቲና ወታደር ማሰልጠኛ እንዲዘምቱ ሲደረግ እኔም እንደ ተማሪነቴ ወደ ስልጠናው ለመሄድ በግቢው ውስጥ የሚደረገውን ወታደራዊ የጤና ምርመራ ለማድረግ ተሰለፍኩ። ይሁንና በነበረብኝ የጤና ችግር ምክንያት የጤና ምርመራውን ማለፍ ስላልቻልኩኝ በግቢው ውስጥ እንድቀር ተደረገ። ከወታደራዊ ስልጠና የቀረነው በማህበራዊና ኢኮኖሚ ዘርፍ በኩል ልትዘምቱ ትችላላችሁ በሚል በጣት የምንቆጠር ተማሪዎች እዛው ዩኒቨርሲቲ ግቢ ውስጥ ተቀርተን እንድንጠባበቅ ተደረገ። በዚህ አጋጣሚ ግቢ ውስጥ የቀረነው ተማሪዎች ቁጥራችን በጣም ትንሽ ስለነበረ ካሉት ህንጻዎች በአንደኛው ህንጻ ተሰባስበን በራሳችን ፍቃድ በየክፍሎች እንዲሁ ተከፋፍለን መኖር ስንጀምር የዚህ ጽሑፍ ታሪክ ባለቤት የሆነው ሰው የመገናኘት እድሉን አገኘው። ይህ ሰው በሚገርም ሁኔታ ምናልባትም በሚያሳፍረኝ ሁኔታ ስሙን አሁን በርግጠኝነት የማላስታውሰውና የት እንዳለና በህይወት ስለመኖሩ እንኳን መረጃ የሌለኝ በመሆኑ የልቤ ሐዘን ከባድ ነው። ይሁንና አሁን የምነግራችሁ ተረት ከዚህ ሰው የሰማሁት ነው። የነገረህን ተረት አስተውሰ ስሙን ግን እንዴት ልትረሳ ቻልክ ብሎ የሚጠይቅ አንባቢ ኖራል። ጥሩ ጥያቄ ነው። ለምን እንደሆነ ግን መልስ የለኝም። ይህ ሰው በእድሜው ከኛ በጣም ተለቅ ያለ በ1960ዎቹ መጨረሻ አካባቢ በኢህአፓ አባልነት ተጠርጥሮ በደርግ እስር ቤት ውስጥ ግርፋት የደረሰበትና ረጅም የእስር ጊዜ ያሳለፈ ነው። በዚህ ግርፋት የተነሳም እግሮቹ ላይ በደረሰበት ጉዳት እንደ ልብ ፈጠን ብሎ መራመድ የማይችል ጸባይ ለስላሳ ተጫዋችና የዋሰው እንደነበረ አስታውሳለሁ። ከደርግ እስር ቤት የተረፈችውን ህይወት በተስፋ ሞልቶ የግብርና ሳይንስ በዲፕሎማ ካጠና በኋላ የተወሰነ ጊዜ ሥራ ሰርቶ በኋላ ከኛ ጋር የዲግሪ ትምህርት ለመቀጠል አድቫንስ ስታንዲንግ በሚባለው ፕሮግራም የገባ ሰው ነው። በህይወቱ ብዙ መከራን እንግልትን ያየ ማጣትና ማግኘትን የሚያውቅ ስለነበረ ከእርሱ ጋር መኖር ብዙም የሚከብድና የሚያስቸግር አልነበረም። ይህ ሰው በጣም ከሚወዳቸው ነገሮች አንዱ ምናልባትም በእስር ቤት በተዘጋ በር ውስጥ ለረጅም ዓመታትን በማሳለፉ ሊሆን ይችላል። ከቀኑ 11 ሰዓት አካባቢ ረጅም የእግር ጉዞ ማድረግ ይወዳል። ዶርም ውስጥ መቀመጥ ይጨንቀዋል። በዚህ ረጅም የእግር ጉዞ ውስጥ ሁሌም አብሬው እንደሄድ ይፈልግ ነበር። እኔ ደግሞ የእግር ጉዞ ማድረግ ብዙም ደስ አይለኝም። ይልቁንም አልጋይ ላይ ሆኜ በአካዳሚክ ነጻነት ያገኘሁትን መጽሐፍ ዝም ብሎ ከላይብረሪ የወሰዱ ማንበብ፣ አለበለዚያ ደግሞ ቁጭ ብሎ ማውራት የሚቀናኝ አይነት ሰው ነበርኩ። እናም ሁልጊዜ አብሬው እንደሄድ ለማግባባት የሚያደርገው ጥረት ብዙ ጊዜ ባይሳካለትም አልፎ አልፎ አብሬው እሄዳለሁ። እንደተለመደው አንድ ቀን ስማስኪ፣ ዛሬ ቀኑ ደስ ይላል፣ አየሩ ነፋሻማ ነው። አሁን ወጥተን በዚህ በሐይቁ በኩል አድርገን ዞረን ብንመጣ ምን ይመስልሃል? አለኝ። ሐይቁ የሚለው ከግቢያችን ደቡብ ምዕራብ የሚገኘው
የሃሮማያ ሃይቅ ሲሆን የዩኒቨርሲቲው ግቢ ከዚህ ሃይቅ ጋር ተጎራባች ነው። እንደተለመደው አይ ደክሞኛል አልሄድም አልኩት። ሁልጊዜ ማባበሉ ሲሰለቸው ጊዜ ነው መሰለኝ ድንገት ቁጭ አለና ዝም ብሎ የሆነ ነገር ማውራት ጀመረ። ከዚህ በኋላ የምነግራችሁን ታሪክ በዚህ መልኩ የጀመረው ነበር። አንድ 5 ደቂቃ ካወራኝ በኋላ ዝም ብሎ ተነሳና ጫማውን አድርጎ ከዶርምቴሪ ወጥቶ መሄድ ጀመረ። እኔም በፍጥነት ጫማዬን አድርጌ ተከትዬው ሄድኩኝ። ጥሎብኝ ተረትና ወገ ወዳለው የምኖርበትን ህንጻ ለቀን ወደ ሃይቁ አቅጣጫ ቁልቁል በዝግታ እጆቹን ከኪሱ ከቶ እየተራመደ ሲሄድ እኔ ከጎኑ ሆኜ እሺ የሚገርም ነው እላለሁ። እርሱ በዝግታ ተረቱንም መንገዱንም ይዞ ይራመዳል። እኔም ሳይታወቀኝ በተረቱ ገስቶኝ እሱም የሚፈልገውን የእግር ጉዞ የሚፈልገውን ርቀትና ጊዜ ከተጓዝን በኋላ ተመልሰን ወደ ዶርማችን ስንመለስ ተረቱ አላበቃም ነበር። ለዛሬ እዚህ ላይ ይብቃ አለኝ ዶርም ስንደርስ። እንዴ እንዲማ አይሁንም ትጨርስልኛለ አልኩት። አይ ነገርኩ እኮ ነገ ቀጥልልሃለሁ አለኝ። ይህንን ያቆመበትን ቦታ በታሪኩ መካከል ስለማስታውሳችሁ እናንተም ስትደርሱበት ምን ያክል ወጣቱን ልቤን እንዳንጠለጠለው ልትረዱት ትችላላችሁ። ለማንኛውም በዚህ መልክ ማታ 4 በልተን ስንመለስ ብለምን ባደርግ ብሰራው ሊቀጥልልኝ አልፈለገም። ስለዚህ የሚቀጥለውን ቀን 11 ሰዓት መጠባበቅ ነበረብኝ። በሚቀጥለው ቀንም ይህን ትረካውን ቀጠለ። ያን ቀንም አላለቀም። ንዝንዝ ሳደርገው ደግሞ እስኪ የሰማኸውን ለማንሰላሰል ጊዜ ኑር እያለ ይቀልድብኛል። ብቻ እንዲህ እያደረገ የእግር ጉዞውን ተረቱንም ለቀናት ቀጠለ። ይሁንና የሚነግረኝ ትረካ ፍጻሜ ሳያገኝ ጀግናው የኢህአዴግ ሰራዊት አዲስ አበባ ገባ የሚል ዜና ሰማንና በእግር እየተንሸራሸርን ጣፋጭ ትረካ የምንሰማበትና የምናጣጥምበት ስሜት ጠፍቶ በጭንቀት ተዋጥን። ከቤተሰቦቻችን ጋር የምንቀላቀልበት ጊዜ እየናፈቀን ሁላችንም ተሸብረን ተረቱንም ሳይጨርስልኝ እነሆ ለመለያየት በቃን። ሁላችንም ወደ የቤተሰቦቻችን በብዙ ጭንቅ ተጉዘን ከደረስን ከወራት በኋላ ወደ ግቢ ብንመለስም ይህ ሰው ተመልሶ ወደ ግቢ ስለመምጣቱ እርግጠኛ አልነበርኩም። ምክንያቱም የሁለት ዓመት ትምህርት በአንድ ዓመት መጨረስ ስለነበረብን ወከባ ላይ ስለነበርን በዛ ላይ የጥናት መስካችን የተለያየ ስለሆነ ይመስለኛል። ያም ሆነ ግን የተረቱን ፍጻሜ ሳይነግረኝ በመቅረቱ ሁል ጊዜ ቆጨኛል። የትረካውን ፍሰት ተከትዬ በምናቤ ልጨርሰውና ልጻፈው እልና መብቱን የተጋፋውበት ስለሚመስለኝ አቅማጣለሁ። ይሁን እንጂ እርሱ የተረከልኝን ያክል ባይሆን እንኳን በተቀራረበ ትውስታ የነገረኝን ለአንባቢ ለማካፈል ወሰንኩ። ተረቱን ሲጀምረው እንዲህ ብሎ ነበር። በድሮ ጊዜ አለ ረጋ ብሎ፣ በድሮ ጊዜ ዓለም እንደ አሁኑ በአህጉር ተቀምራ በሀገራት ተከፋፍላ ብዙ ከመሆኗ በፊት በአራት ንጉሥ ነገሥታት ትመራ ነበር። የምዕራቡ ንጉሥ፣ የምሥራቁ ንጉሥ፣ የሰሜኑ ንጉሥ፣ የደቡብ ንጉሥ እየተባሉ በዚህ መንገድ ትመራ ነበር። አሁን የማውራ በምዕራቡ ንጉሥና በምሥራቁ ንጉሥ የተፈጸመ አንድ አስገራሚ ታሪክ ነው። ይገርምሃል፣
የምህራፍ ንጉስ እጅግ ሲበዛ ልጅ ይወድ ነበር። መንግስቱ የተደላደለ ሀገሩም ለምላሜ የተሞላ ህዝቡም በሰላም ይኖራሉ ቢባልም የሰው ግን የልጅ ፍቅር ያንገበገበው ነበር። ከሕግ ሚስቱ ከንግስቲቱ አንድ ወንድ ልጅ ብቻ የወለደ ሲሆን በዛ ሁሉ ሀብቱና በዛ ሁሉ ግዛቱ ግን ብዙ ልጆች ሊኖሩት ሲችል አንድ ልጅ ብቻ ወልዶ በመቅረቱ ሁልጊዜ በጣም ያዝን ነበር። ይህንንም ልጅ ወደ ኋላ እድሜው መጨረሻ እንደወለደው ይነገራል። አንድ ቀን በሰረገላ ተጭኖ በወታደርና በመኳንንት ታጅቦ ሲሄድ አንዲት የኔ ቢጤ ሴት መንገድ ዳር ቁጭ ብላ ስትለምን ያያል። ይህች ሴት ከእርሱ ልጅ በእድሜ እኩያ የሆነ ወንድ ልጅ ከጎኗ ቁጭ ብሏል። ልጁ በእርሱ ልጅ እድሜ አካባቢ ያለ በመሆኑ የሆነ ልቡን የሚነካው ነገር መጣና ከሰረገላው ወርዶ ከአጀቡ ተለይቶ ወደ ሴቷ ጠጋ ብሎ የምትፈልጊውን ዋጋ ከፍልሻለሁ፣ ይህን ልጅ እንደ ልጅ አድርጌ በአባትነት ፍቅር ላሳድገው፣ እባክሽ ስጪኝ ይላታል። ሴትዮዋም እዚህ ጎዳና ከኔ ጋር በችግር ከሚጠበስ በንጉሥ እልፍኝ የንጉሥ ልጅ አምሳል ይዞ ቢያድግ ምን ከፍቶኝ አለችውና ንጉሡም ለዚች ሴት ብዙ ብርና ወርቅ ከሰጣት በኋላ ልጁን ወደ ቤተ መንግሥት ይዞ ሄደ። ከዚህ በኋላ ለመለየትና ለታሪኩ አተራረክ እንዲመች ከቤት የተወለደውን ልጅ የንግሥቲቱ ልጅ፣ ይሄኛውን ልጅ ደግሞ የደሃይቱ ልጅ እንለዋለን። ለነገሩ ንጉሡ እንደ ልጅ አድርጎ እንደወሰደው እናውቃለን። ንጉሡ ሁለቱንም ልጆቹን በእኩል ዓይን እያየ በቤተ መንግሥት በልዩ ፍቅር በባለሟልነት በክብር አሳደጋቸው። እንደ ሀገሩ ወግና ልማድ እንደ ንጉሥ ልጅነታቸው በፈረስ ጉግስ፣ በጦር ውርወራ፣ በአደን፣ በውሃ ዋና፣ በተለያዩ ትምህርቶች ተኮትኩተውና ሰልጥነው አደጉ። እኩል ሥልጠና እኩል እንክብካቤ ቢያገኙም መቼም እኩል ስጦታ እኩል ችሎታ አይኖርምና የዳሄቱ ልጅ ግን አንድ የተለየ ችሎታ ነበረው። ይኸውም የሚደንቅ የስዕል ችሎታ ነበረው። ያየውን ነገር ልክ የፎቶግራፍ ያክል በስዕል ማስቀረት አቅም አለው። ይህን ችሎታውን አባቱ እያበረታታው የበለጠ እያዳበረ ሄደ። በሌላው ሙያ ቢሆን የተዋጣለት ነበር። በወንድማማቾች መካከል ሁሌም እንደሚሆነው ከወንድሙ ጋር በአንድ ፉክክር ገጠሙ። ሁልጊዜ አደን ሲወጡ አደጋ ጣዮች አደጋ እንዳያደርሱባቸው በብዙ አጃቢዎች ተከበው ቢሆንም አልፎ አልፎ የገደሉትን እያነሱ እኔ ብዙ ገድያለሁ፣ አይ እኔ ነኝ ብዙ የገደልኩ በሚል ይፎካከራሉ። ነገር ግን አጃቢዎቹም ወታደሮቹም ስለሚተኩሱና አብረው አደኑ ላይ ስለሚካፈሉ በትክክል የእነርሱ የሥራ ውጤት ብቻ ለመሆኑን ራሳቸውም ያውቁታል። አንድ ቀን የንግሥቲቱ ልጅ በትክክል ጥሩ ተኳሽና ጥሩ አዳኝ መሆናችንን ከእኔና ከአንተ ማን እንደሚበልጥም ለማወቅ ለምን ተደብቀን ማንም ሳይከተለን ወደ ጫካ አንሄድም? ከዛ ግዳያችንን ይዘን ወደ ማታ እንገናኛለን። ብዙ የገደለ አሸናፊ ይባላል የሚል የፉክክር ጥያቄ ያቀርባል። በሐሳቡ ይስማሙና በጠዋት አጃቢ ሳያስከትሉ ከቤተ መንግሥት ሹልክ ብለው መሳሪያዎቻቸውንና ፈረሶቻቸውን ይዘው ማለቂያ ወደ ሌለው የሀገራቸው ጫካ ገቡ። ከዚያም አንድ ቦታ ጀመሩና አንተ በዚያ አቅጣጫ ሂድ፣ እኔ ደግሞ በዚህ አቅጣጫ ሄዳለሁ፣ ተመልሰን እዚህ ቦታ እንድንገናኝ በሚል ተቀጣጥረው ተለያዩ። የድሃይቱ ልጅ ብዙ አውሬዎችን እየገደለ ከሚገለውም ለምልክት ይሆን ዘንድ ከአካላቸው ትንሽ እየቆረጠ በስሜትና በጀግንነት ወደፊት ነጎደ። በሙሉ ትኩረቱ የነበረው አውሬዎችን አነጣጥሮ መግደል፣ የገደለውን ቆርጦ መያዝ ስለነበረ ረጅም ጉዞ እንኳን እንደተጓዘ አልታወቀውም ነበር። የመጣበትን አቅጣጫ ተመልሶ ለመሄድ
በሚያስችል ሁኔታ እንኳን አላገናዘበም ነበር። በዚህ ሁኔታ ብዙ ከገደለ በኋላ ቀኑ የመሸ ሲሄድ ድንገት ቀና ብሎ ጀምበርን ሲያይ የተቀጣጠሩበት ሰዓት መድረሱን አወቀ። ነገር ግን እንዴት እንደሚመለስ ምልክት ባለመያዙ በዛ ጥቅጥቅ ባለ ጫካ ውስጥ መንገድ ጠፋበት። ጫካው ውስጥ ያለ ሰው በጥንቃቄ ምልክት ካደረገ ከተወሰነ ጊዜ በኋላ አቅጣጫ መሳቱ የተለመደ በመሆኑ ይህ ልጅ የሄደበትን አቅጣጫ ትቶ በተቃራኒ የባሰ እየራቀ መሄድ ጀመረ። አንድ ቀን ሙሉ የመጣበትን መንገድ ጭራሽ በተቃራኒ አቅጣጫ ስለሄደ ጨርሶ መመለስ እንደማይችል ሲያውቅ ከአንድ ዛፍ ላይ ወጥቶ ምሽቱን ለማሳለፍ ተገደደ። በቤተ መንግሥት ተቀማጥሎ ያደገ ልጅ በዚህ ድቅድቅ ጨለማ ዛፍ ላይ ወጥቶ ጠበንጃውን ተንተርሶ ማደር ግዴታው ነበር። በማግስቱ እንደገና ከወንድሙ ጋር ወደ ተቀጣጠረበት ለመመለስ ፍለጋ ጀመረ። አሁንም የባሰ እንጂ የተሻለ አቅጣጫ ስላልያዘ ጨርሶ ከአገሩ እንደጠፋ ተረዳ። ራብና ድካም ተጋግዘው ተስፋ አስቆረጡትና በመጨረሻ መሻሽ ላይ ከአንዲት ዛፍ ስር ቁጭ እንዳለ እንቅልፍ ወሰደው። ለምን ያህል ጊዜ እንደተኛ ባያውቀውም ድንገት ጎኑን የሆነ ሹል ነገር ወጋ ሲያደርገው ከእንቅልፉ ባኖ ተነሳ። ተደናብሮ ምንድን ነው? የት ነው? ሲል ጸጉራቸው የተንጨባረረ፣ ልብሳቸው የቆሸሸ፣ እጅግ አስፈሪ መልክ ያላቸው ሽፍቶች ዙሪያውን ጠበንጃ ደቅነው ከበውታል። እጅግ ደነገጠ። ምንም ሳያናግሩት ተነስቶ እንዲከተል በምልክት አዘዙትና ቀኑን ሙሉ ሲጓዙ ውለው ሊመሽ አካባቢ የሆነ ቦታ አረፍ ብለው የታደነ አውሬ ጠባብሰው ከበሉ በኋላ እሳት ከበው እዛው አደሩ። በማግስቱ እስከ እኩለ ቀን ከተጓዙ በኋላ ጫካውን ጨርሰው የሆነ ተራራ አካባቢ ሲደርሱ ዓይኖቹን በጨርቅ ሸፍነው አንድ ሰው ገመድ ከእጁ አስሮ እየመራው መንገዳቸውን ቀጠሉ። ተራራውን ወጥቶ ቁልቁል የሚወርድ በሚመስል መንገድ እንደሚጓዝ ቢገምትም የት እንደሚወስዱት፣ ለምን እንደሚወስዱት የነገረው የለም። እጅግ አስጨናቂ ጉዞ ነበር። ለአንድ ለሶስት ሰዓት አካባቢ ከተጓዙ በኋላ ዓይኖቹን ሲከፍቱለት ዙሪያውን በለመለመ ደን የተከበበ ደልዳላ መሬት ላይ ያረፈ እጅግ የሚያምር ቤተ መንግሥት የሚመስል ሕንፃ ፊት ለፊት ደርሰዋል። ሰዎቹ የያዙትን ንብረት ካራገፉ በኋላ መንገድ ላይ ያደኑትን ግዳይ ጠብሰው እርሱን ጨምሮ ሁሉም በረንዳ ላይ ሆነው በሉ። ማታ ላይ የሆነ ለክፉ የማይሰጥ ክፍል ውስጥ ተዘግቶበት አደረ። በሚቀጥለው ቀን እንዲሁ የተራረፈ ሥጋ እንደ ነገሩ ተጠባብሶ ተበልቶ ትንሽ እረፍት እንዳደረጉ ወደ ቤቱ ውስጥ ይዘውት ዘለቁና ሁሉንም የቤቱ ክፍሎች አስጎበኙት። እንደ እንግዳ ተቀብለው የሚያስጎበኙት ያክል ተሰማው። ቢያንሳውን ከእነርሱ ጋር መነጋገር ጀምሯል። አብሯቸውም በልቷል። ያልሰለጠኑና ሽፍቶች ቢሆኑም ለጊዜውም ቢሆን ቀቅለው የሚበሉት ጭራቆች ወይም ቆራርጠው የሚጥሉት ጨካኞች አይመስሉም። የመረጋጋት ስሜት ተሰማው። በየክፍሉ በየአይነትም በመጠንም የበዛ ንብረት ተዝረክርኮ ተከማችቷል። ውድ ጌጣጌጥ፣ አልባሳት፣ መጠጦች፣ የምግብ ጥሬ ዕቃ፣ ሌላው ቀርቶ የሚወደው ቀለምና ብሩሽ በአይነት ተከማችቷል። ስማ አለው ከመካከላቸው አንዱ፣ ከዚህ በኋላ ከዚህ ቤት ውስጥ ካለው ነገር ሁሉ የፈለግከውን ነገር መጠቀም ትችላለህ። ቤቱ ውስጥ ያለው ነገር ሁሉ ያንተ ነው አለና የማይፈቀድልህ
አንድ ነገር ቢኖር ይህን ቤት ለቆ መሄድ ነው። ለቅቄ ሄዳለሁ ካልክ ያኔ እንደሞትክ ቁጠረው አለ ፈርጠም ብሎ በአመልካች ጣቱ ያስፈራራ። ቆየና ተከተለኝ አለው። ሁሉም ተያይዘው ወደ ፎቅ ሲወጡ ቀደም ብሎ በደንብ ያላስተዋለው የተለየ ክፍል ደረሱ። ክፍሉ ግርግዳው በጌጠኛ ገመድ እየታሰረ በቀርከሃ የተገደገደ ነው። አንድ ክፍት ጠባብ መስኮት ሲኖረው በር ግን የለውም። ሌላኛው ሰው ጉሮሮውን እንደ ማጽዳት አለና እዚህ ክፍል ውስጥ አምላካችን አለና ሲል ድንጋጤ መጣበትና ሲርበተበት አይቶት ምንም የሚያስፈራ ነገር የለም ሲል የሚጉረጠረጡት አይኖቹ ከሸካራው ድምፁ ጋር ተዳምሮ በራሱ የሚያሸብር መሆኑን አልተረዳውም። ብቻ ማድረግ ያለብህ ከምትመገበው ምግብና ከምትጠጣው መጠጥ ውስጥ ቢያንስ ጠዋትና ማታ በመስኮቱ በኩል ፊትህን አዙረ ሳትመለከት የሚበላውን በሳህን የሚጠጣውን በብርጭቆ አድርገህ ታቀርባለህ አለ። መጀመሪያ ያናገረው ቀበል አደረገና ልብ በል ወደ መስኮቱ ፊትህን ሳታዞር ተጠግተ ማቀበል አለብህ። እያየው ከሰጠው ግን መሞትህን እንድታውቀው አለው። ይሄ ሰውዬ ትሞታለህ ከማለት ሌላ አያውቅም እንዴ አለ በልቡ። እነርሱ እንደለመዱት የአደን ግዳያቸውን በጥሬውና ጠብሰው እየበሉ እርሱ ቤት ውስጥ ካለው በሚፈልገው መልክ እየሠራ እንደ ታዘዘው ለራሱ ካዘጋጀው እየቀነሰ ለአምላካቸው በመስኮት እያቀበለ 3 ቀናትን ያክል አብረው ቆዩ።